ሰላም ሰላም፣ እንዴት ናችሁልኝ ውድ የቻናል ቤተሰቦች? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የመጥበሻ አምባሻ እንዴት ብዬ እንደጋገርኩኝ ነው ይዤ የመጣሁት ማለት ነው። ትወዱታላችሁ። ያለ ኦቨን በጣም ምርጥ ቆንጆ አምባሻ አሰራር ነው ይዤ የመጣሁት በመጥበሻ። ተከታተሉኝ እና ለብ ያለ ውሃ እና አንድ የሾርባ ማንኪያ እርሾ ነው የተጠቀምኩት እና ግማሽ ኩባያ ወይ አንድ ሁለተኛ ስኳር ነው የተጠቀምኩት። ያው የስኳሩ መጠን እናንተ መቀነስም ትችላላችሁ። አማስያው ያው ኩፍ እስኪል ድረስ እጠብቀዋለሁኝ። ያው በዚህ መልኩ እንደዚህ ኩፍ ብሎ መጥቷል ማለት ነው። ቆንጆ ሆኖ ኩፍ ብሏል። ጨው እዚህ ጋር የሻይ ማንኪያ አንድ የሻይ ማንኪያ ጨው እና ሁለት የሾርባ ማንኪያ ዘይት ኦሊቭ ኦይል ነው የተጠቀምኩት። ምን ይመስላል? ያው ከዛ ዱቄት እዚህ ጋር ከዚህ በፊትም ድፎ የጋገርኩበትን አሳይቼ ነበረ። ይሄ ከቱርኮች ሱቅ ነው የምጠቀመው። ያው እናንተ ቤት ውስጥ የምትጠቀሙት አይነት ይሄ ነጭ ነው በጣም እና ስለምወደው ከእነሱ ሱቅ ነው የምገዛው ማለት ነው። እነፈዋለን እና ይሄን አንድ ኪሎ ነው አንድ ኪሎን ሙሉ ሳይሆን አንድ ኩባ ወደ 750 ግራም ነው የተጠቀምኩትኝ ወደ ከአንድ ኩባያውን 250 የሚያክለውን አስቀርች የተወሰነ ማለት ነው። እና ጥቁር አዝሙድ ጥቁር አዝሙድ ያው እንደ መጠናችሁ የሻይ ማንኪያ አንድ የሻይ ማንኪያን የተጠቀምኩት። ከዛ ትንሽ ያው እንደዚህ በጣም ላላ ስላለ አምባሻ ያው ጠበቅ ሲል ይመቻል፣ ወፍራም ሲሆን ሊጡ እና ትንሽ እንዲወፍርልኝ እጨምራለሁ ሊጥ። ያው ዱቄት እንደምትጠቀሙት የመጥበሻ እንትን ይወስነዋል። መጥበሻውን እኔ ትልቅ ስለሆነ ይሄን ሁሉ ይዘዋል። አነስ ያለ መጥበሻ ከሆነ ደግሞ ያላችሁ ያው ዱቄቱን መቀነስ ይቻላል ማለት ነው። ከኔ ከፍ ያለ ደግሞ አሁን የምታዩት ይሆናል። ከኔ ከፍ ያለ ካላችሁ ያው አንድ ኪሎንም ብትጠቀሙት ይበቃችኋል ማለት ነው። ከዛ በደረቁ ከዚህ በኋላ ምንም አይነት ውሃ አልጨምርም። በዚሁ ነው ማሾ እንደዚህ ድርቅ እንዳለ ከዛ እዚህ ጋ ብርቱካን ፍቅፋቂ ፈቅፍቄ እጨምራለሁ። በጣም ነው ቃናው በጣም የሚያጣፍጠው። ያው እንደዚህ አድርጌ እንዳልኳችሁ ይኸው በደረቁ በደንብ አሸዋለሁኝ። እና ያው ሲቦካ በጣም ነው የሚላለው። አሁን እንደዚህ ደረቅ የመሰላችሁ በሚቦካ ሰዓት ስለሚላላ ከዚህ በላይ አላቀቅነውም ማለት ነው። ያው በዚህ መልኩ እንደዚህ በደንብ አሽቸዋለሁኝ። ለእናንተ ያው እንዳይረዝም ሳቦካ ዝም ብዬ እንትን እንዳላችሁ ብዬ ነው የቆረጥኩት እንጂ ተይታሸ ነው። በደንብ እንከድነዋለን ኩፍ እስኪል ድረስ። ያው ሌላ ስራዎቻችንን መስራት እንችላለን ማለት ነው። በዚህ መልኩ እንደዚህ ኩፍ ብሏል። ያው ወደ ከሰዓት ነው ያቦካሁት፣ መሽቷል። አሁን ቅዝቃዜም ስለሆነ ማታ ላይ ነው። ለላይቱ እንግዲህ ይቅርታ አርጉልኝ። ዘይት እዚህ ጋ የብልጭልጭ ወረቀት ትሪ ላይ አርጌ ነው ከስር ከቂጡ የቂጡን ትሪ አልብሼው ነው እንዲመቸኝ። ላስቲክም ማድረግ ይቻላል፣ ያው ግዴታ የብልጭልጭ ወረቀት አይደለም ግን ከላስቲኩ ይሄ ደግሞ በጣም ይመቻል። እና በዚህ መልኩ እንደዚህ ኩፍ ብሏል ሊጡ በክብ እንዲመጣልኝ የተወሰነ እንደዚህ ቅርጽ እያረኩለት ነው።
ሊጣችን ሲቃጠን ወደዚህ ወደዛ እያለ እየተመለሰ ትንሽ ያስቸግራል። እንደዛ ስለሚያስቸግር ትንሽ ለዚህ ወፍራም ሆኖ ጠንከር ሲል ግን እዛው ላይ ነው የሚቀረው እና ቆንጆ ቅርጽ እንደያዘልን ይቆያል ማለት ነው። በዚህ መልኩ እንደዚህ። ከዛ ቢላ እዚህ ጋር በዘይት ቀብቼ ቢላ እና ሹካ ነው የምጠቀመው። ያው ቅርጽ አወጣለሁኝ ማለት ነው። እዚህ ጋር እኩል መሀል ላይ ስናደርገው እንዲሆንልን በጣም መጠንቀቅ አለብን። ያው መሀል ካልሆነ ቅርጹ ያው በትክክል እንዲመጣ ከፈለግን ይሄ እዚህ ጋር የመስቀልኛው ነው በደንብ መስተካከል ያለበት። እና ያው በደንብ ይመጣልኝ ይመስለኛል። እንግዲህ ከዚህ በፊት ሰርቻለሁ በመጣድም፣ ግን የተወሰነ እንደዚህኛው አይደለም ይወጣልኝ። እና ይህን ይመስላል። ከዛ ያው መግቢያ ላይ እንዳያችሁት በቢላ እንደዚህ ሌላ ቅርጽ አላወጣም። በቃ በተመሳሳይ እንደዚህ አድርጌ ጨርሻቸዋለሁ ማለት ነው። ይህን ይመስላል። ከዛ መጥበሻ እዚህ ጋር አግያለሁኝ ጋዙን ቀነስ አድርጌ እና ያመጣሁትን ትሪ እዚህ ጋር አመጣና እንዲመቸኝ ያው ካሜራውን ወደዚህ ወረድ ወደዚህ ስላዞርኩት ነው እዚህ ጋር ያመጣሁት ለመገልበጥ። ወደ መጥበሻው ላይ እንደዚህ እገለብጠዋለሁ ማለት ነው። ይሄው ይህን ይመስላል። ከስር እዛ በደንብ እንዲስተካከል እንደዚህ አድርገ ነው። ክዳን ይሄ ነው ያለኝ፣ ከፍ ያለ ድስት ይሄ ነው ያለኝ ቤት ውስጥ እና እንደዚህ ይከድነዋል። አሁን ግን ከፍ እያለ ደግሞ ወደ ላይ ሲነፋ እንዳይዝብኝ ብዬ ይህንን ትቼ ምን አረኩኝ፣ የምጣዴን ክዳን አምጥቼ የእንጀራ ምጣዴን ክዳን ከድኜበታለሁ። ምክንያቱም ያኛው ሲሆን ይከድነዋል ለጊዜው፣ ግን ሲነፋ ሊይዝብኝ ይችላል ብዬ ፈርቼ ነው። ከዛ 20 ደቂቃ ነው ያቆየሁትኝ። ጋዙን ቀንሼው የመጨረሻው ላይ ሳይሆን ሁለተኛው ላይ አድርጌ ነው ያበሰልኩት ለ20 ደቂቃ። ከዛ እንገለብጠዋለን ማለት ነው። ይሄን ይመስላል። ይመስላል ቆንጆ አርጎ ነው የበሰለልኝ። ከዛ ይኸው ትሪ ላይ እንደዚህ እንደገለበጥኩት፣ አሁን ደግሞ ከስር እንዲበስል ወደ ታችኛው ጋር እንደዚህ እንገለብጠዋለን ማለት ነው። ይህን ይመስላል። አሁን ሁለተኛውንም ከድኛው እንደዚሁ ለ20 ደቂቃ 40 ደቂቃ ማለት ነው አንድ ላይ። ጋዙን በጣም ቀንሰ ነው እንዳልኳችሁ። ያው በዚህ መልኩ እንደዚህ ቀዝቅዞ ይህን ይመስላል። ቡናዬንም ከጎን እንግዲህ ጣድ አድርገን ቆንጆ የቡና ቁርስ ወጥቶልኛል ማለት ነው። እና ውስጡን ቆርሰን ያው እናየዋለን። ያው ተባርኳል። በእርግጥም በጣም ነው የሚከብደኝ ዳቦ መቁረስ፣ ምክንያቱም አንዴ ተባረከ ነው። ግን ይህን ይመስላል። እዚህ ጋር እርቦ ጋ ስለሆነ በእርቦ ስለሆነ ለመቁረስ ትንሽ አይመችም እና አንድ ቦታ ወደዚህ ወደ ውስጥ ትንሽ እንትን ብሎብኛል ተቆረሰ ጫፉ። ያው ሌላውን ግን እጠነቅቃለሁኝ። አሁን ለእናንተ ለማሳየት ስል እንትን አልኩኝ። ውስጡ የወላችሁ በጣም ነው የሚያምረው። ልስልስ ያለ ነው ደግሞ ከውስጥ ከላይ እንደዚህ እንትን ያለ ይመስላችኋል። ያው በጣም ነው የሚጣፍጠው። ነጭ ነው በዛ ላይ። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሁን ቸርን ሰንብት።
ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ ቻናሌን ስራዬን ከወደዳችሁ ሰብስክራይብ በማድረግ የደውሏን ምልክት በመጫን በየጊዜው እምለቀው ነገር እንዲደርሳችሁ ማለት ነው። ያላችሁትም ስለምትሰጡኝ ድጋፍ፣ አስተያየት፣ ሼር ስለምታረጉልኝ በጣም በጣም ነው የማመሰግነው። መልካም ጊዜ ሆነላችሁ። ሰላም ነው።